شفن قد من نجر بلا يوم وشكرنا ان كان لنا جمد لا شيء ترن سم عيدنا هونم هونم لبلاي اني لبكن يلت لبلاي يانسي فتار انجي لبلاي مجم ماي بزبز لبلاي هونم هونم لبلاي اني لبكن يلت لبلاي يانسي فتار انجي لبلاي مجم ماي بزبز تنس تنس علي تنس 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 علي تنس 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 علي تنس تنس يا بلاي بيهون مجنانا على تبز جنان درسو كتنكا لك اندى بلاي درسو كتنكا لك اندى بلاي انقوان السونا يا بور فالباي دجاج في دورارين عيدنا እንግዲ ውድ አድማጮቻችንና ተመልካቾቻችን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን እንግዲ የ45 ደቂቃ በረራ ካደረግን በኋላ ከፍንፍኔ ተነስተን አሁን በአማራ ክልላዊ መንግስት ርዕሰ መዲና ባህር ዳር ነው የምንገኘው ባህር ዳር እንግዲ እንደምታውቁት በአባይ ወንዝና በጣና ሐይቅ ነው የምታወቀው በአሁኑ ሰዓት የምንገኘው እዚህ አባይ ወንዝ ላይ ነው እንግዲህ ይሄ የአባይ ድልድይ ነው ወደዚህ የሚወስደው መንገድ ወደ ፍንፍኔ ይወስዳል ወደዚህ ደግሞ ወደ ጎንደር ነው የሚወስደው እንግዲህ እንደምታዩት አባይ ወንዝ ትልቁ ኢትዮጵያ ውስጥ ካሉ ወንዞች ትልቁ ነው እዛ አካባቢ ጉማሬዎች በብዛት ይታያሉ ወደዚህም ሳይ እንደዚሁ ጉማሬዎችና የተለያዩ እንስሳት ይታያሉ እንደዚህም ሆኖ ሰዎች እዚያ አካባቢ ውሃ እየዋኙ ናቸው አሁን የሚዋኙ ሰዎች ይታዩኛል በአባይ ወንዝ በትልቅነቱ ይታወቃል እንደኔ ለመጀመሪያ ጊዜ ለጎበኘ ሰው እንግዲህ ትልቅነቱ በጣም ትልቅ መሆኑ ይታወቃል የሆነ ሆኖ ግን ልክ እንደ ጣና ሐይቅ ጣና ሐይቅ በእንቦጭ እንደተወረረው አባይ ወንዝም በሳር የተወረረ ይመስላል ስለዚህ ማከል ላይ እንደ ደሴት አይነቶች ይታያል ወንዙ የጠበበ መምጣቱን የሚያሳዩ ምልክቶች ይታያሉ እንግዲህ ከማዶ በኩል የሰማዕታት አውልትም ይታያል የተለያዩ የመንግስት መስሪያ ቤቶች ከዚህ በዚህ በኩል ደግሞ የከተማው መገለጫ የሆነው የባህር ዳር ከተማ ምክር ቤት እዚህ ጋር ይታያል እንግዲህ ይሄን አክል ከቃኝን አመጣጣችን እዚህ አካባቢ ያሉትን የተለያዩ ጉዳዮችን ዳሰን ወደ ፍንፍኔ ለመመለስ ነው ጀልባ እንቅስቃሴዎችን እናያለን እንግዲህ ወደ ባህር ዳር ከተማ ወደ መሃሉ እንሄድና ሰዎችን እንቅስቃሴ እንመለከትና የተለያዩ አስተያየቶችን ሰብስበን ወደ እናንተ እናደርሳለን እንግዲህ እስከዛው ድረስ አብራችሁን ቆዩላለሁኝ እኔ ደጀኔ ጉተማ ነኝ ከቴክኒክ ባለሙያው ዮምስ ጎንፋ ጋር በመሆን ነው አሁን ጉዟችን ወደ መሃል ከተማና ከዚያም ደግሞ ወደ ጣና ሐይቅ ይሆናል አብራችሁን ቆዩ
አይነት አሳ? አሳ? ዱለት አለ፣ ፍርፍር አለ፣ ወጥ አለ፣ ጉላሽ አለ፣ ኮተሌት አለ፣ ያያችሁታውን ጥብስ አለ። ያው ደስ ይመቻል ሁሉም ነገር። ጣናም አለ በጀርባ የምታያላያችሁት ከሆነ እና ቤቱም ይመቻል። ለዛ ነው ደስተኛ። አሳ ያው ቀጥ ሆነ ሊባላል አይደል? ዘይቱ እንደዛ ነው። እንግዶቻችን በሚመጡበት ሰዓት በመልካም ስነ ምግባር ተንከባክበን አስተናግደን የሚፈልጉትን ማቅረብ ማለት ነው። አይ እንግዳ ስለሆን ካናስከፍተን አሁን የምንገኘው በአማራ ክልል አካባቢ ከጣና ዳር የኦሮ አማራ ግንኙነት መጠናከር አለበት ስል ከታሪካዊ ዳራው የኦሮሞ ህዝብና የአማራ ህዝብ የአንድ አባትና የአንድ እናት ልጆች ናቸው። እነዚህ ሁለት ህዝቦች በኢትዮጵያ ውስጥ ሰፊውን ቁጥር የሚሸፍኑ ህዝቦች ናቸው። የእነዚህ ህዝቦች መጠናከር በኢትዮጵያ ውስጥ የተጀመረውን ሀገራዊ ለውጥ ወደፊት ለማስቀጠል ቁልፍ ሚና ይጫወታል። በለውጡ ሂደቱም የራሱን የቻለ አስተዋጽኦ ያደረጉ ህዝቦች ናቸው። ስለዚህ ግንኙነታቸው ተጠናክሮ መቀጠሉ ከማንም በላይ ለሁሉም የኢትዮጵያ ህዝብ የሚጠቅምና የሚበጅ በመሆኑ የኦሮሞ ህዝብና የአማራ ህዝብ ዛሬ ብቻ ሳይሆን ከሺ ዓመታትም በፊት አብረው የነበሩ አብረው በአንድነት በዚህ አገር ውስጥ ይኖሩ የነበረና የራሳቸውን የቻለ በኢትዮጵያ በነጻነት ታሪክ ውስጥ የራሳቸውን የቻለ ደማቅ ታሪክ የጻፉ ህዝቦች በመሆናቸው ግንኙነታቸው መጠናከር አለበት የሚል እሳቤ ወይም እምነት አለኝ ማለት ነው። ስሜ አበጃ አዱኛ እባላለሁ። የዚሁ አካባቢ የባህር ዳር አካባቢ ነዋሪ ነኝ። አሁን የምንገኝበት ቦታ ሚካኤል ይባላል። ባህር ዳር ከተማ ቀበሌ 13 ሚካኤል ይባላል። እና ስለ ኦሮሞና ስለ አማራ ያው ኢትዮጵያን ስትጠራ ሁለቱም ብሔረሰቦች ነው የምትጠራው። ምክንያቱም የዘር ግንድ ናቸው።
لإثيوبيا هلونا وسانجوتشو خلطو بيروش ناتشو تللك بيروس وش ناتشو يزرقند ناتشو سلزي إثيوبيا عندو ناندث نور كاسفل لقى عندو لاندو تلاك هلا لونو أورومو لامارو تلاك هلا لونو أمارو دمول أورومو تلاك هلا لانو سمي هاي ما نتستجينا أمارا كل البحر دار كتمانا يالنا بحر دار كتمان قبلي أسرع سوست ما نتنا በኦሮሞና በአማራ ያለው ግንኙነት መጠናከር ከዚህ በፊት እንዳየነው የሁለቱ ግንኙነት ተጠናክሮ መቀጠል ነው። ከ27 ዓመት የነበረውን ችግር ወጥን አሁን የተሻለ ደረጃ ላይ ደርሰን በመደመር ሀገራችንን ሁሉም በአንድነት እየሰራ ያለበት ላይ ነው የነበረው። ስለዚህ የግንኙነቱ መጠናከር መሰረታዊ ጥቅም ነው ብዬ ማስበው አንደኛ በኩልነትና በጋራ ተጠቃሚነት የኦሮሞና የአማራ ህዝቦች ግንኙነታቸው ቢጠናከር የተጀመረው ለውጥ ወደፊት ህይወት ኑሮት የምናስበውን ዲሞክራሲ የምንፈልጋትን ዲሞክራሲያዊ የሁሉም ማዕከል የሆነች ሁሉንም የምታቅፍ ታላቋን ኢትዮጵያ ለመገንባት የምናደርገውን ጉዞ ያፋጥናል የሚል አንደኛው እንትን ነው። ምክንያቱም እዚህ ሀገር ውስጥ በተዛባ አንድነታቸው ይልቅ ልዩነታቸውን በማስፋት ለዘመናት ባለፉት አመታት በግጭት ውስጥ ነው የቆዩት። ወደቅሩ ዘወሬ ግን የኦሮማራ ግንኙነት መጠናከር በኦሮሞና በአማራ ህዝቦች መካከል ብቻ ሳይሆን ሰላም ይወረደው በሌላውም የኢትዮጵያ ክፍል ስለሆነ ሰላም ይወረደው ሰላም ከለለ ልማት አይኖርምና ይሄ ልማት ይሄ ሰላም የጀመረው ሰላም ተጠናክሮ እንዲቀጥል ትልቅ ሚና ይጫወታል ማለት ነው። አሁን የተወሰነ የሚያሻክሩ ምን ሰማቸው ሚዲያዎች ላይ ያሉ ግን ያው ኦሮሞና አማራ አንድ ነው የሚለው አብረን ተጋብተን ወልደን ያለንበት ነው። ወደፊትም ማን ላይ ህዝቦች ነን አንድ ቦታ ላይ አጥንታቸውን ከስከሰው ደማቸውን አፍስሰው ቺና ሀገር እስካሁን አቆይተዋታል ጀግኖች አባቶቻችን። ስለዚህ አሁንም ቢሆን ያሁኑ ትውልድ መሞኘት የለበትም። አንድነት ለሁለታችንም ነው የሚጠቅመው፣ ፍቅር ለሁሉም ነው የሚጠቅመው፣ ለአማራ ብቻ አይደለም ለኦሮሞ ብቻ አይደለም። ስለዚህ አንድ እንሁን ስንል ለኦሮሞ ወጣቶች አንድ እንሁን ስንላቸው ለኛ ብለው አይደለም አንድነትን እነሱ መምረጥ ያለባቸው ጥቅም ስላለው ነው። ጥቅም ለሁለታችንም ስለሚጠቅመን የኦሮሞም ሆነ የአማራው ፋኖች ለሀገራቸው አንድነት መጠበቅ መቻል አለባቸው። በጣም ነውር ነው። አሁን እኛ እርስ በርሳችን መነካከስ የለብንም። እኔ ወንድሞችም አሉኝ ኦሮሚያ ሲስተር ባሎ ኦሮሞ ነው። እኔ ባህር ዳር ተወልጄ እዚሁ ነው ያደኩ። ሷም እዚህ ተወልዳ እዚሁ አድጋ ተጋባን የተዛመድነ የተዋለድነ ስለሆነ መለያየት ማንችል ሰዎች ስለሆነ ምንም ያለያየን ነገር ስለሌለ ተጠናክረን መስራት ነው ያለብን። ህዝብና ህዝብ መቼም ተጣልቶ አያውቅም። ነገር ግን አንዳንዴ በደንብ ግንኙነቱ ተጠናክሮ እንዲቀጥል በደንብ ትኩረት መደረግ መቻል አለበት። በህዝብ መሀል እየገቡ የህዝብ ፍላጎት ከህዝብ ሳቤ ውጭ የራሳቸውን ፍላጎት በህዝቡ ላይ ለመጫን የሚያደርጉ ግራቀኝ ከኦሮሞም ከአማራ ህዝብም ያሉ የጠባብ ብሔርተኛ ኃይሎች ወይ ደግሞ የአክራሪ ብሔርተኛ ኃይሎች ከሚፈጥሩት ግጭት ውጭ የኦሮሞና የአማራ ህዝብ ተጠናክሮ መቀጠሉ ፋይዳው ትልቅ ነው የሚል ሀሳብ ነው ያለኝ። በለውጡ እንደምታውቀው ሌሎች ብሔረሰቦች ጋር ተባብረው ሁለቱም ብሔረሰብ ሁለቱም ወጣቶች የፋኖና የአማራ ማን ነው የኦሮሞ ጭሮች በጋራ ደማቸውን አፍስሰዋል ለውጥ ለማምጣት። ፍም ላይ እስካሁን የነበራት ታሪክ አለ ሳይማሩ ያስተማረንን ህዝብ ማገልገል መቻል አለብን። የሁለቱ ህዝቦች ለውጥ ያው የተጀመረውን ለውጥ በኦሮሞና በአማራ የመጣ ነው ለውጡም። እነሱ ይሄንን ውስጡን ሚስጥሩን ስለሚያውቁ በነበረበት 27 ዓመት የነበረውን በሚዲያም አይተናል ምን ያህል ግፍ ሲፈጸም ምን ያህል ወንጀል ወንድሞቻችን ምን ያህል ወንጀል እየተሰራባቸው ሲኖሩ እንደነበረ የእነሱ አንድነት ነው አሁን ይሄ ሁሉ የታሰሩ የጠፉ ወንድሞቻችን ሁሉ እንድናገኝ የተደረገው። እነሱ አንድ ሆነው ለውጡ መምጣት ባይችል ኑሮ አሁንም ቀጣይም ሌላም ችግር እየተፈጠረ እንኖር ነበረ። ግን አንድ መሆናቸው ለወደፊትም ለሀገርም ለሁሉም ነገር ስለሚጠቅመን አንዱ ነው እንዲሰሩ ነው የምለው። እንግዲህ ለውጡን ከግብ ለማድረስ አንደኛ በህዝብ ቁጥር ከሀገሪቱ ትልቁን ኦልሞስት ወደ 65% የሚጠጋውን የህዝብ ቁጥር የሚሸፍነው ኦሮሞና የአማራ ህዝብ ነው። ስለዚህ የዚህ ህዝብ አንድነት የዚህ ህዝብ ውህደት የተጀመረውን ለውጥ ወደፊት ለማስቀጠል ሚናው ቀላል አይደለም። ምክንያቱም
ይሄ ለውጥ የመጣው በህዝብ ፍላጎት ነው ይሄ ለውጥ የመጣው በህዝብ ግፊት ነው ይሄ ለውጥ የመጣው በህዝብ ትግል ነው ስለዚህ ህዝብ ስንል የሁለቱን ህዝቦች ማለት ነው የኦሮሞና የአማራ ህዝብ ነው ስለዚህ የኦሮሞና የአማራ ህዝብ 65% ነው በአገሪቱ የዚህን ህዝብ ፍላጎት ወደፊት ለማራመድ ከተፈለገ የሁለቱን ህዝቦች ከልዩነታቸው ይልቅ አንድነታቸውን የሚያጎለብቱ ከመለያየት ይልቅ አብሮነታቸውን የሚያጠናክሩ ስራዎችን በመስራት ለውጡን ወደፊት ለማስተቀጠል ሚናቸው ቀላል አይደለም በተረፈ እኔ ለኦሮሞ ወጣ ለኦሮሞና ለአማራ ወጣቶች በጠላት ተገፋፍተን የጠላት መሳሪያ እንዳንሆን እኔ አሁን ለውጡን ያመጣው ገሌ ነው መባባል የለብንም ሁላችንም ድርሻ አለን በቃ ሁሉም ድርሻ አለው በኢህአዴግ ውስጥም ራሱ ድርሻ አለ በእኛም ድርሻ አለ የሞቱ ወጣቶች አሉ ይሄ ስለዚህ የሁሉም ድርሻ ስላለው ይሄ ለገሌ ነው መባል የለበትም የሁሉም ድርሻ ስላለው እና ወደፊትም ቢሆን ፍቅራችን መቀጠል መቻል አለበት ምክንያቱም ሁለቱ ብሔረሰብ ግጭት ፈጠረ ማለት ኢትዮጵያ የለችም ማለት ነው ኢትዮጵያ የለችም ማለት ደግሞ ለጣላቶቻችን የሚፈልጉት ይሄንን ስለዚህ አንድ መሆን መቻል አለብን ነው ማለት ወንድም ለሆነው ለኦሮሞዝ ማስተላልፈው መልእክት ሁለት ነገሮች ላይ ትኩረት በማድረግ ለወንድም ለኦሮሞዝ ከባህር ዳር መልእክት አስተላልፋለሁ አንደኛው የኦሮሞ ህዝብና የአማራ ህዝብ በታሪኩ ተጣልቶ አያውቅም ጠብም የለውም ከጣና ደሴት ካንድ ቦታ የተወለዱ ፕሮፌሰር በጻፉት መጻፋቸው እንደሚያሳየው ያንድ እናትና አንድ አባት ህዝቦች ናቸው ስለዚህ የኦሮሞ ህዝብ ለአማራ ህዝቡ ለለውጥ ለሰላሙ የጀርባ አጥንት ነው የአማራ ህዝብም ለኦሮሞ ህዝብ ለለውጥና ለሰላም የጀርባ አጥንት ነው አንደኛው ለሌላኛው መከታ ነው ጋሻ ነው ይሄን ባድዋ ታሪክ ማየት ይቻላል ይሄንን በከራማራ ጦርነት ማየት ይቻላል ይሄንን በሌሎች የሀገሪቱ የአንድነት ትግል ውስጥ ማየት ይቻላል የኦሮሞና የአማራ ህዝብ አንድ ሲሆኑ የሰሩትን ማየት ነው ስለዚህ የኦሮሞና የአማራ ህዝብ ሊቃን እንደሚያወሩት በመካከላቸው ምንም አይነት ጠብ የለም ጥልም የለም ህዝብ ከህዝብ ተጋጭቶ አያውቅም ስለዚህ አንድነቱ እንዲጠናከር የኦሮሞ ህዝብ እና የአማራ ህዝብ አንድነት እንዲጠናከር ከመሰረታዊ የትናንትና አባቶቻችን የሰሩትን ስራ በማስታወስ ከአማራ ጋር አንድነቱ እንዲያጠናክር ጥሬን አስተላልፋለሁ መልእክት አስተላልፋለሁ የአማራም ታሪክ የኦሮሞም ታሪክ ወደ ኋላ መለስ ብለን ካየ ነው አቃፊነት ነው እንጂ የጨፍላቂነት ባህሪ የለውም በኢትዮጵያ ታሪክ ውስጥ ሰፊ ድርሻ ይዞ የምናየው የኦሮሞና የአማራ ታሪክ ነው አማራን ብንወስድ በስሩ ያሉትን የአዊን የኦሮሞ ብሔረሰብን የአርጎባን የዋግብ እና የቅማንትን ብሔረሰቦች ማንነት አክብሮ በኩልነት የሚያስተዳድር ህዝብ ነው ያለው የአማራ ህዝብ የአማራ ህዝብ ራሱ ከአምስት እና ያላነሱ ብሔር ብሔረሰቦችን አቅፎ በኩልነት በጋራ የፖለቲካ ውክልናን የአስተዳደር ውክልናንም ይዘው እንዲሄሩ የሚያስቀጥል ነው ያለው የኦሮሞ ህዝብን በታሪኩ በገዳ ስርዓት በጉዲፈቻም ሆነ በሌሎችም ታሪኩ ስናየው አቃፊነቱ ነው እንጂ ጎልቶ የሚታየው የጨፍላቂነት ባህሪ የለውም ስለዚህ የኦሮሞ ታሪክም ማነው የኦሮሞ ህዝብም ሆነ የአማራ ህዝብ ሌሎችን የኢትዮጵያ ብሔር ብሔረሰቦች በማቀፍ ታላቁን ኢትዮጵያ ለመስራት የሚደረግ ጉዞ እንጂ ሌሎችን በመጨፍለቅ የአማራም የሆነ የኦሮሞንም ማንነት የበላይነት ለመገንባት ሳቢም አላማውም የለም ታሪካዊ ዳራቸው የሚያሳየው ከዚህ በተቃራኒ ነው ማለት ነው እኔ ስለ ሚዲያዎች አሁን የእናንተ ቴሌቪዥን ተሰሚነት አለው በኦሮሞም በአማራም ተደማጭነት ያለው ቴሌቪዥን ነው ይህንን አንድ ሁና አገሪቱ በልማት ወደፊት እንድትቀጥል ከተፈለገ ስለ አንድነት መስበክ መቻል አለባችሁ ስለ አንድነት ብቻ እኔ ምናልባት አሁን ችግር እየፈጠሩ ያሉ ፌስቡክ እና ማስ ሚዲያዎች ናቸው ስለዚህ እነዚህ መጠንቀቅ መቻል አለባቸው የሚዲያዎች ሚና ምን ሆነ አለበት ብዬ ማስበው አንደኛ እውነተኛና ታማኝነት ያለው መረጃ ማሰራጨት አለባቸው ብዬ አምናለሁ ሁለተኛ ከስሜታዊነት የጸዳ መሆን መቻል አለበት ስሜታዊነት ስንል ውግንና ማለት ለምሳሌ እኔ ከወጣሁበት የአማራ ብሔረሰብ ከሆነ አማራን ምጠቅመው አላግባብ የአማራን ፍላጎት በማስተጋባት ሳይሆን የአማራን ትክክለኛ ፍላጎት ከሌሎች ብሔር ብሔረሰቦች ጋርና ህዝቦች ጋር በአብሮነት መኖር ነው ስለዚህ ይህንን መልካምን ሴት በማጉላት የኦሮሞ ፍላጎት እንደዚያ ነው ኦሮሞ በገዳ ስርዓት ብቻውን አይበላም ብቻውን አይጠጣም ውጊያም ሲሄድ የትኛው ቦታ ላይ ሲሄድ አብሮ ነው የሚሄደው ስለዚህ ትክክለኛ የኦሮሞን ታሪክ ትክክለኛ አማራን ታሪክ አጉልቶ በማምጣት
የሁለቱን ህዝቦች አንድነት የማጠናከር ትልቅ ሚና ኃላፊነት አለባቸው ሚዲያዎች ብዬ አስባለሁ። እኔ እንዴት እንደሆነ እንጃ አገሪቱ ተበጣጥሳ ምን እንደሚያገኙም አላቅም። ምን እንደነው የሚያገኙት እኔ ይሄንን ባውቅና እኛም ብናውቅና ወይ ብንሳተፍ እኔ እኮ ለምንድን ነው ከመበጣጠስ ምን ይገኛል? አገሪቱ ፈራርሳ ማየት የሚፈልጉ የፌስቡክ አርበኞች አሉ። በእውነቱ ከሆነ እኔ በጣም ያሳፈረኝ ነው። ስለዚህ እኔ ኢትዮጵያዊ ናቸው ብዬ አንዳንድ ጊዜ እጠራጠራለሁ። ምክንያቱም አሁን አገርህ የተወለደ ያደክባት እቺ ለምለም ሀገር እስኪ አሁን ጣናን እያየሁ ነው፣ ዙሪያውን እየው እስኪ ባህር ዳር ለምለም የሆነ ሀገር ይሄ አሁን በፈራርሶ ማየት ምን ትፈልጋለህ? አሁን ሶሪያን ያየ ሰው በሳት ይጫወታል እ ሶማሌን ያየ ሰው በሳት ይጫወታል። እና መቀለድ የለበትም። ይሄንን አስተዋጽኦ ማድረግ ያለባችሁ እናንተ ሚዲያ ላይ የተቀመጣችሁ ሰዎች ሳይማር ያስተማራችሁን ህዝብ ሳይማር አስተምሮ ሀገር አስረክቧችኋል። እናንተ ግን እችን ሀገር ወደፊት እንድትሄድ ማድረግ ያለባችሁ እናንተ ናችሁ። እንድትፈርስ የምታደርጓት እናንተ ናችሁ። ሚዲያ ነው አሁን ሚና መጫወት ያለበት። ሀገር እንድትፈርስም እያደረገ ያለው ሚዲያ ነው። በሚዲያ ነው ተገፋፍቶ የሚሄደው። ስለዚህ አንድ ሁነን መነሳት መቻል አለብን። እችን ሀገር እንድትቀጥል ሆኖ ለተወተቸው ትውልድ አባቶችን ያስረክ አደራ በሊታ ለምን እንሆናለን እኛ? ይሄ ትውልድ እኮ አደራ በሊታን መሆን የለበትም። ለሚቀጥለው ትውልድ ደግሞ ማስረከብ አለበት እችን ሀገር። የሚዲያዎች ሚና መሆን ያለበት ሚዲያዎች አሁን አንድን አካል ብቻ ይዘው ከማቅረብ ይልቅ የተለያየ ቦታ እንደዚህ አሁን እናንተ ከኦሮሚያ ነው የመጣችሁት ይመስለኛል ብታቀርቡ ህዝቡ ይረዳል። አሁን ህዝቡ በማህበራዊ ሚዲያ የሚለቀቁትን ነው አብዛኛውን እነዛን እየያዘ ነው እየነፈሰ ያለው እና ከዛ ደግሞ የተሻለ ስራ እንዲሰራው እናንተም እንደዚህ ተደራሽ እየሆናችሁ ሚዲያው ማቅረብ ቢችል ያው አንድነታችን እንደተጀመረው አጠናክረን እንሄዳለን። ይሄ ጅማሬ መልካም ነው። ይሄ ሚዲያ በኦሮሞ ህዝብ ዘንድ ትልቅ ተቀባይነት ያለው ሚዲያ ነው። የኦሮሞን ህዝብ የለውጥ ፍላጎትን በግንባር ቀደምትነት ከመምራት ከመንግስት ሚዲያዎች በላቀ ሁኔታ የተጫወተው ሚና ታሪክ የማይክደው ነባራዊ ሀቅ ነው። ስለዚህ መጥቶ የአማራ ህዝብ ጋር ያለውን ግንኙነት ለማጠናከር የጀመረው ስራ መልካም ስለሆነ በቅርበት ከሌሎች የአማራ ሚዲያዎች ጋር ከክልሉ ሚዲያ ሊሆን ይችላል፣ ከሌሎችም አማራን ይመለከተናል የምንላቸው ሚዲያዎች ካሉ እነሱ ጋር በጋራ በመስራት የኦሮሞና የአማራን ህዝብ የተጀመረው ለውጥ ወደፊት ተጠናክሮ እንዲቀጥል ሚዲያው የራሱ ሚና መጫወት መቻል አለበት። ኦኤምኤን በእውነቱ ከሆነ በጣም እናመሰግናለን። ለሁለቱ ህዝቦች ፍቅር ብዙ ኪሎ ሜትሮችን አቆራርጦ ባህር ዳር ይገኛል። ለወደፊትም ከኦኤምኤ ጎን ሁነን እኛም ብዙ ኢንፎርሜሽኖችን እንሰጣለን። እናንተም በዚሁ ቀጥሉበት ነው የምንለው። እኛ ለምሳሌ አሁን የኛ የአማራ ብሔረሰብ በሁሉም የኦሮሞ ቦታ አለ። ደግሞ በኦሮሞዎች ደግሞ እንደምታውቀው አሁን እኔ ለምሳሌ ዘራችን ከኦሮሞ የመጣንን ግን አሁን ስሜን እንደምትረዳው አበጃ አዱኛ ነው የሚባለው። የሚያጣሉንም እኛ በሰላም እንዳንኖር የሚያደርጉን ጠላቶቻችን ናቸው። ሞኝ እንዳትሆኑ ነው የምንለው። ስለዚህ ኦኤምኤን አሁንም መቀጠል መቻል አለበት። ይሄን ለአንድነት መታገል መቻል አለበት። ምክንያቱም የኦሮሞ እና የአማራ ህዝብ በተደራጀ መንገድ አንድነቱ ኦሮ አማራ በሚል የተጀመረው እድሜው አጭር ነው። ስለዚህ የተለያዩ ኃይሎች የተለያዩ አክቲቪስትን የምንላቸው ኃይሎችም በጎን በመግባት ይሄ አንድነት እንዲደናቀፍ ይሄ አንድነት መርህ አልባ ነው የሚል ዘመቻ በመክፈት እንዲደናቀፍ የሚፈልጉ ኃይሎች አሉ። ስለዚህ ሚዲያው ትክክለኛ የሁለቱን ህዝቦች ግንኙነት ትክክለኛ የሁለቱን ህዝቦች ታሪክ በማጉላት ግንኙነቱ ተጠናክሮ እንዲቀጥል የራሱን ታሪካዊ ሚና መጫወት መቻል አለበት የሚል መልእክት አለኝ። በዚህ በኩል ኦኤም የእናንተ ቴሌቪዥን ለሁለቱ ብሔረሰቦች መፋቀር የበኩሉን አስተዋጽኦ መወጣት መቻል አለበት። ለለውጡ ከፍተኛ ሆኖ አስተዋጽኦ አድርጓል። አሁን ደግሞ ወደ አገር ውስጥ ገብቷል። አገር ውስጥ ከገባ በኋላ ደግሞ ያ የነበረው እስካሁን የነበረው ለነጻነታችን ነው። አሁን ደግሞ ለልማታችንና ለአንድነታችን እየሰራችሁ ነው፣ መስራትም አለባችሁ። ስለዚህ ለአንድነት ነው ትኩረት ማድረግ ያለባችሁ። እኔ ከዚህ በመምጣታችሁ ከአዲስ አበባ በመምጣታችሁ ደስተኛ ነኝ። ይሄን ሚዲያ የምናውቀው በሚዲያ በማህበራዊ ድረገጽ ሲለቀቅና በቻናል ነው እንጂ ምን እናንተን አናቃችሁም። ስለዚህ እንደዚሁ እኛም ብቻ እዚህ አማራ ክልል እየዞራችሁ ብትጠይቁ ብዙዎችን
የተሻለ ነገር ይዛችሁ ትሄዳላችሁም ተደራሽም ይሆናልኝ አሁን አንድ አካባቢ ብቻ ጠይቃችሁ ሳትሄዱ አሁን ብዙ ሳፋ ያለ አካባቢ አለ እዛ እየሄዳችሁ ትጠይቁ ደስ ይላል እኔ ኦኤምኤን እኔ ይመስለኛል የጁሃር መሐመድ ይመስለኛል አቶ ጁሃር ለአንድነት ብዙ ተሰሚነት ስላለው ለአንድነታችን ከፍተኛውን ቁልፍ ስለያዘ አሁንም እንትን መቻል አለበት መታገል መቻል አለበት ስለዚህ እኔ ወደፊትም ቢሆን ከናንተ ብዙን ተጠብቃለን ከናንተ ብዙን ተጠብቃለን አድማጮቻችንና ተመልካቾቻችን ባህር ዳር ከተማ አልፎም ደግሞ ጣና ሐይቅ አካባቢ ዞር ዞር ብለን ከተማውን አያት አያት አድርገን በተለይ እዚህ አካባቢ በጣም ያምራል መሃል ከተማ ነው በአራቱ ማቅጣጫዎች መንገዶች አሉ በፈረንጆቹ ዳውንታውን የሚሉት ነው ሴንተር ላይ ነው እንግዲህ ዞር ዞር ብለን ብዙ ነገር አይተናል በጣና ሐይቅ ላይ ሰዎችን አነጋግረናል እዚህ ከተማ ውስጥም ሰዎችን አነጋግረን እስካሁን አቀርበንላችኋል እንግዲህ ሌሎች ዝግጅቶች ከዚህ ከባህር ዳር እናሰላልፍላችሁ ሌሎች ዝግጅቶችም ይኖራሉ እነሱን ደግሞ ሌላ ጊዜ እንመለስባችኋለን አብረናችሁ የቆየነው እኔ ደጀኔ ጉተማ በቴክኒክ ረገድ ደግሞ ዮሚስ ጎንፋ ነበር በሌላ ዝግጅት በሌሎች በተቀሩ የባህር ዳር አካባቢ ዝግጅቶች እንግዲህ ተመልሰን እስከምንገናኝ ቸር ይግጠመን